በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ አፕሊኬሽን መጣለ ሃብን ኮል የኢንተርኔት አገልግሎት ወደሌላቸው ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል ርቀት ሳይበግረው ወዴትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችልበት ድንቅ አፕሊኬሽን ወይም መተግበሪያ ሃብን ኮል በሃብን ኮል ለመጠቀም መጀመሪያ ከጉግል ፕሌይ ስቶር ሃብን ኮል መተግበሪያን ያወርዳሉ ከዛም መተግበሪያውን ወይም አፕሊኬሽኑን ማለት ነው ይከፍቱና የስልክ ቁጥሮን በመሙላት ሳይንፕ ያደርጉ ለጥቀው እላይ ያለው ሶስት መስመር ወይም ሜኒውን በመጫን ሪቻርድ ባይ ዴቢት ካርድ ወይም ክሬዲት ካርድ የሚለውን በመምረጥ ካሉት የገንዘብ ዝርዝሮች የፈለጉትን በመምረጥ ስልኮን ይሞላሉ ከዛማ መደወል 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 ብቻ በትንሽ ገንዘብ ብዙ ማውራት በዛ ላይ ደግሞ ከሂሳቡ ቀነሰው በየትኛውም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት እችላሉ ሀብን ኮልን ያውርዱ ያውጉ ይጫወቱ ይሳሳቁ ሀብን ኮል አፕሊኬሽን የልብ የሚያደርስ አሚባራ ባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋልን ዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል አካባቢው ላይ ያለው ውብይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው የዘመነ ኑሮን በአባባል ሳይሆን በተግባር የሚኖርበት የሚያጣጥሙበት ለመኖሪያ ምችው ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ አይስ ስኬቲንግ ያለው በተጨማሪም ሁለት የመዋኛ ገንዳ የባስኬት የቴንስ የእግር ኳስ መጫወቻ የልጆች መጫወቻ የንግድ ማዕከል ፍራንቻይዝ የሆነ የሆቴል አፓርትመንትም አለው እነዚህን ውብ አፓርትመንቶች ከ10 በመቶ ቅድሚያ ክፍያ ጀምሮ እየሸጥ ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት ታዘጋይ ይችላል የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሎ አሚባራ ፕሮፐርቲስ በልዩነት ተገነባ አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዲያቀር የሚያግዝ አለኝታ እየመጣ ነው ኦቪድ ቤቶች ባንክ አክሲዮን ማህበር የብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክ እና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 0904 1514 ይደውሉ ወይም ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥረታ ላይ ይህ ከዓለም እነስማ ፕሮግራማችን ነው ከዓለም እነስማ አዎ በእርግጥም ዛሬም በእስራኤልና ፍልስጤም መካከል ያለውን ጦርነት ነው የምናነሳው ጦርነት ጠባሳው እጅግ በጣም ከባድ ነው በጦርነት ብዙዎች ይወድቃሉ በጦርነት ውስጥ አለ የሚባል ተስፋ ቢኖር እንኳን ከሞት ተረፊ ያለሁ ብለው የሚናገሩት ነው የቀን ውሏቸው ምን እንደሚመስል? የነገ መንገዳቸው ምን እንደሚመስል ብዙዎች አያውቁም በጦርነት መካከል ያሉ ህዝቦች ነጋቸው ጨለማ ነው እስራኤልና በፍልስጤም መካከል አንድ አለ የሚባለው ተስፋ በሐማስ እጅ ነው ሐማስ አሁን አለ የሚባለውን የሰላም ሐሳብ ይቀበል ይሆን አይቀበል ይሆን ማወቅ በጣም ከባድ ነው አለም በዚህ ጉዳይ ላይ ምን ትላለህ ለአድማጮቻችን አንድ ነገር ለማስደበጥ ጌሙን ብንነግራቸው መርጣሉ አሁን ያለው የመጨረሻ የተኩስ ማቆም እድል ነው ማለት እስራኤል ጦርነቱን ማቆመው ሀማስን እንደ ተዋጊ ሀይልም ማስተዳደር እንደሚችል ሀይል ሳጠፋን የሚል ነው አቋሟ ስለዚህ ይህንን ከማሟላት አንጻር አራት ምንም ሙሉ በሙሉ ጥቃት ያልደረሰበት አራት የሀማስ ሻለቃ አለ ያ ሻለቃ የሚገኘው ራፋ ነው ስለዚህ ራፋ ላይ ጦርነት መጀመር አለብኝ የሚገርም ይሄ ውይይት አሁን የሚደረገው ግብጽ ነው የአሜሪካ ውጭ ጉዳይ ሚኒስትር ብሊንከን ሳዲ አረቢያ ደርሶ አሁን እስራኤል ያሉት እናንተ ስናወራ ለሰባተኛ ጊዜ ማለት ነው ዋናው ጉዟቸው ይሄኛው የተኩስ አቁም ስምምነት ይሄኛው አሁን የቀረበው ዲል እንዲሰራ ማለት ነው እና ሀማስም ለጊዜው ብዙ ችግር አላየሁበትም ብሏል እዛ እንትን ላይ አሁን ያለው የሰላም እንትን ላይ ይበንዴ እንዳለ ግን ቤንያሚን ኔታንያው ደግሞ የኦክቶበር ሰባት ሰለባዎች እና እንዲሁም ደግሞ ከታጋች ቤተሰቦች አንዳንዶቹ አባል የሆኑበት አንድ ራሳቸው ሊያደራጀዋሉ ለነሱ ባደረጉን ንግግር የሰላም ምድነው ይ እየተደረገ ያለው የእስረኛ ታጋች ልውውጥ እሱ መሰረት አድርጉ የሚደረግ ተኩስ አቁም ድርድሩ ይሳካም ማይሳካም የንትኑን ጦርነት አካሄዳለሁ ብለዋል ይህ ምንድነው ራፋ ላይ ያለውን ይሄ ደግሞ እንዳይሆን አሜሪካም ጭምር አሁን ትልቁ ጥረቱ አይነው አሁን ስተት ልጅ ኮንዝ ያደርጋል ብቷል ይሄ ያሁን ስምምነት ለምሳሌ ሐማስ ቢቀበለው እንዴት አድርገ ነው የራፋ ጦርነት የምታካሄደው ሰው አንዳንድ ጊዜ አሁን እውነተኛውን ነገር ከጌሙ መለየት ያቅታል ዞሮ ዞሮ ይሄ ነገር ተቀባይነት እንዲያገኝ ሁሉም ወገን ጦር ምጦ የሚጠብቀውነ ምንድነው የቀረበው ሀሳብ ለምሳሌ የአሜሪካ ውጭ ጉዳይ ሚኒስቴር ብሊንከን በጣም እስራኤል ጄኔረስ የሆነችበት በቃ ብዙ ነገር እሺ ያለችበት በቃ ይሁን ያለችበት ነው እና ይሄን ሐማስ እንዲቀበለው እናያስባለን ምንድነው አሁን እዛ ላይ ያለው አንዳንዱ ለምሳሌ የአርባ ቀናት ተኩስ የሚኖረው ወርክ አስር ቀን ወይም ደግሞ ስድስት ሳምንት እንደዚህ ነው የሚኖረው እና 33 አጋቶች በለውጡ ታገኛለች እስራኤል አርባ ነበር የተባለው 33 አጋቶች ታገኛለች ከቢያንስ 1000 ፍልስጤማያንን እስረኞችን ትፈታለች ስምምነቱ ይ ስለዚህ ከዚህ አንጻር እንግዲህ ውጭ ጉዳይ ሚኒስትር በጣም ጀነረስ የሆነ በቃ ምሳሌ አርባ ነበር የጠየቀቸው እሱንም 3ሳሶስት እድሜያቸው ከ ዓመት በላይ ሆኑ እንደዚህ የሚል ነው አሁን ከነዚህ ከሺዎች ውስጥ ደግሞ የሚለቀቁት እስረኞች ውስጥ ምናልባት የስምምነቱ አካል ሆኖ ከዚህ በፊት እንደተነጋገር ነው ከነፍስ ግድያ ጋርም ሊካትትበት ይችላሉ ነው አንዱ እንደገና ወደ ሰሜን ጋዛ ሰሜን ጋዛ ነዋሪዎች ወደ ሰሜን ጋዛ እንዲመለሱ እስራኤል መጀመሪያ አቋሟ ነበረ ራሷ ፈትሻ ነው የምታደርገው ማለት ነው የአካባቢ ኢሊቶች እነዚህ የፖለቲካ ሰዎች እነዚህ ሚንትን የሚሉበት ነው ስለዚህ አሁን እያጣራች ማን ነው እያልች የመረመረች ነበር የምታስገባው እሱን አንስታ ይሄ ፈትሾ ጠይቆ የማስገባቱን ነገር ለግብፅ ተሰጥቶ እሱንም ፈቃደኛ እስከመሆን ደርሳለች ነው ይባሉ በስምምነቱ እንዲየት ግን ሐማስ ምላሽ መስት አለበት ካይሮ ላይ በተደረገው እና ሀሳቡን ይዞ ሄዷል ለማሳወቅ እንደገና ምንድን ያለው ከዛ ድርድሮች ይቀጥላሉ እየተባለ ፕላኑ ምንድን ነው የ 3 ቱ እንትል እንዳል የሌሎችም ድርድር አለ የሌሎች ታጋቾችም የሚልና? ዞሮ ዞሮ የአንድ አመት ተኩስ አቁም ሊያስገኝ እንደሚችል ነው ትልቅ ተስፋ ነው የአንድ አመት ተኩስ አቁም ሊያስገኝ እንደሚችል ነው እንግዲህ ባለው እንትን ይሄን እንዲህ ካሉ ያኛው እንደዚህ እየተባለ አንድ አመት ድረስ ውጊያ ለማድረግ የሚያስችል አጠቃላይ ማዕቀፍ ያለው ነው እንግዲህ በዚህ አንድ አመት ውስጥ ብዙ ተስፋ ያላቸው ነገሮች ማየት ይቻላል ማለት ነው ይቻላል አሁን ቢያንስ አውቶማቲካሊ የራፋን ጦርነት ጠቅላይ ሚኒስትሩ አጥርቀውታል የኢታማጆር ሹም አጥርቀውታል ስለዚህ ይህንንም ያስቀራል ማለት ነው አሁን ራፋ ክፍተኛ ራፋ ላይ የሚደረግ ጦርነት ብዙ ህዝብ ያለበት ነው የሌሎችን የብዙ ሰላማዊ ሰዎችን ሞት ሊያስከትል የሚችል ነው በሚል በአብዛኛው አሜሪካንን ጨምሮ አታድርጊው ነው እስራኤል ላይ ያለው ግፊት ማለት ነው እስራኤል ደግሞ ሐማስን የማጥፋት አላማ ራፋ ላይ ካልዘመጥኩ አይሰካም የሚል አቋም ይዛ ነው ግን አሁን ይሄ ዲል ይሄ ዲል ቢጸድቅ ይሄንን በሐማስ ተቀባይነት ቢያገኝ እንትን ምድ ነው በሐማስ ተቀባይነት ቢያገኝ በዚህ ሂደት የራፋ ጦርነት ይቀራል እና አንድ ዓመት ድረስ ተኩስ አቅም የሚከበርበት መንገድ ይኖራል ማለት ነው ስለዚህ አሁን ለሰው አጠቃላይ ግንዛቤ እዚህ ውስጥ ጌሙ ምንድን ነው ትንሽ የተወሳሰበ ነገር ያለ ይመስላል አሁን ለምሳሌ እስራኤል በእርግጥም ራፋ ላይ ጦርነት የምታደርግ ከሆነ ስምምነቱ ስምምነት ሊሆን አይችልም ማለት ነው ለዚህ ነው ጌም እኮ ምትለው አሁን ለምሳሌ በዚህ በኩል ያለው ግፊት በነ ቤኒጋንስ በብሔራዊ አንድነት ፓርቲ እንዲሁም ደግሞ በላፒድ ሌላ የተቋሚ ፓርቲ መሪ ነው በነዚህ በኩል ያለው አመለካከት የታጋቾችን መፈታት ካመጣ በውስጥ ታዋቂነት የራሃው ሊቀር ይችላል ነው የሚሉት ምክንያቱም የነዚህንም ህይወት ማዳን የታጋቾችን ህይወት ማዳን ትልቅ የጦርነት ግብ ነው የሚል ነው በሌላ በኩል ግን ሶስተኛ ተቋሚ እንግዲህ ብዙ ናቸው ሁለት የታወቁ የፋይናንስ እና የሴኩሪቲ ሚኒስትር አሉ እነዚህ ሁለቱ አቋማቸውን ገልጸዋል ራፋ ላይ የማይዘመት ከሆነና እጃቸው ላይ ደም ያለ ፍልስጢማን እንዲፈቱ የሚደረግ ከሆነ ይህ የእስራኤል ስር ስለሆነ የመንግስት መኖር የለበትም እኛ ንወጣል ድሮ እናደርጋለን የሚልም ስለዚህ አንድ ቀበለው የሚደረገው እና ሶስተኛዋ ደግሞ እንደዚሁ የዚህ ጥምር መንግስት አካል ናት ነች እና እሱ ያለችው በነገራችን ላይ አጠቃላይ ኦክቶበር ሰባት ጥቃት እስራኤል ከዚህ በፊት ምድ አንዳንድ ጊዜ ስስስስ ሜር ይጠይቃል የሚለው አይነት ነገር ውስጥ ነው ያለች ገብተዋል ከዚህ በፊት የነበረው ብዙ ጊዜ አውርተናል ናት በስፋት ከጠሩ ጋር ያላት ቃል ኪዳን ከህዝቧ ጋር ያለው ቃል ኪዳን መንግስት በአንድ ዜጋው ቢጠለፍ በውጊያም ቢሆን ቢማድረግ ማስመለስ አለበት ማንኛውንም መስዋዕት እንደከፍል በህይወት አለበለዛ ማጽሞን ደግሞ ማግኘት አለበት እንደ አንድ ጥያቄ ጠይቅ አለም አሁን እንግዲህ ልክ ጦርነቱ ከተጀመረበት ጊዜ አንስቶ ልክ ጦርነቱ ሲጀመር የነበረው አጠቃላይ አለም ላይ የነበረው እንቅስቃሴ ወይም ስሜት እጅግ በጣም የሚገርም ነበር ምክንያቱም እስራኤል በዛ መጠን በሐማስ ትመታለች ተብሎ ስላልታሰበና በግሬደር እያረሱት ድንበሩን ዘልቀው ሲገቡ ሲታይ አለም ነው የተገረመው አለም ነው የደነገጠው ግን ከዛ ጊዜ ጀምሮ አሁን እስካለንበት ሰዓት ስንመጣ ፍልስጤም ወደ ፍርስራሽነት ተቀይራለች የተከፈለው መስዋዕትነት እጅግ በጣም ከፍተኛ መስዋዕትነት ነው ፍልስጤምን እንደ ሀገር ስትወስዳት ብዙዎች ሞተዋል ብዙ ወታደሮች ብዙ ሲቪሊያን ህፃናቶች በጣም ብዙዎች አልቀዋል እና ከተማዋ ወደ ፍርስራሽነት ተቀይሯል አሁን ዛሬ ላይ እዚ ጋ እስራኤል ለምሳሌ ድርድሩ ላይ እንደምናየው ከሆነ የተወሰኑ ሰዎች ወደ ቀደመ ስፍራቸው ቢመለሱ ራፋ ላይ ውጊያ ቢቆም እንደዚህ እንደዚህ ስንል እስራኤል ተለሳለሰች ማለት ይቻላል ወይ አሁን ፍልስጤም እንደ ሀገር አለች ወይ አሁን ሐማስ ለምሳሌ እንደ ሐማስ ህይወት ኖሮት እየተንቀሳቀሰ ነው ወይ አሁን ኦረዲ በፍርስራሾች ውስጥ እየተዋጋ ያለ ነው እሱ አሁን ጌሙን መንገር አለብን አሁን እንደነገርኩ ህዝብ የጌም ከላይ ጌሞች አሉ የሚጫወቱ እና የነዛ ጌሞች ሰለባ ነው በምንም እንትል ሊል አይችልም ግን አሁን እዚህ ላይ ያለው ነገር ምንድ አሁን ቅድም የጠቀስከውን ነገር አለን ያዘ አቋም አሁን በአሜሪካ ዩኒቨርሲቲዎች በዚህ በአውሮፓ ዩኒቨርሲቲዎች ላይ እየተቀጣጠለ ያለው ጋዛ ላይ ተኩስ እንዲቆም የተማሪዎች ንቅናቄ እስከመሆን ደረጃ እየሄደ ነው እየተቀየረ ነው ያለው ላይ ያለው ግፊት አሁን አንተና እኔ የምናየውን ነው የሚያየው እኔ ትክክለኛ ምነው ብዬ ነማምነው ምክንያቱም ሰዎች እየሞቱ ነው ሰዎች እየሞቱ ስለሆነ መቆም አለበት እዚህ ውስጥ ውግ ያለው ነው አሁን እዚህ ጋር መጀመሪያ እስራኤል ስቴት የሆነ ስቴት አቋሞን ገልጻለች ሐማስ ይህን የሽብር ጥቃት አድርሷ ስለዚህ አጠፈዋል ዳግም ህዝብ ላይ እንዲያነት ጥቃት ሊጋርት እንደማይችል ማረጋግጠው ሳጠፋው በላይ መጀመሪያ ሰጠ መግለጫ አለ የት ነው ሃማስ አሁን እስራኤል የምታቀርበው ሃማስ ህዝብ ውስጥ ነው ያለው አዎ ህዝብ ውስጥ ነው ያለው ጥቃት አደርሶም ህዝብ ውስጥ ነው የሚደበቀው ስለዚህ አሁን ለምሳሌ ሀማስ ለምን ደም አይቀበለው አዎ አጠቃላይ ተኩሳቁ ማቆም ለፈልገው ነው ስታትስ እንዲቆም ልፈልግ በቃ ጦርነቱ መቆም አለበት ጦርነቱ እንዲቆም እንደ አሰራዊቷ ነቅላ እንድታወጣ ከዚህ ውጭ አስባማን አቋሙ አቋሙን የያዘ አሁን ይህ ሲል በሌላ አነጋገር በግልባጡ ምንድን ነው ከጋዛ ውጡ ስለዚህ ጋዛን መልሶ ያስተዳድራል ማለት ነው እንደነበረው ማለት ነው አሁን ምን ሌበሬጅ ኖሮት ነው ይህን የሚለው ሐማስ ምን ይዞ ነው ለምሳሌ ወይም ለምሳሌ በውጊያ በእንደዚህ ምን ይዞ ነው ሚደራደረው የሚል ጥያቄ ሲመጣ ወይ ያውና ሐማስ አትል አሁን አሁን እኮ እስራኤል የምትለው ምንድነው በጣም ተጠንቅቄ በጣም ተጠንቅቄ ኮላተራል የሚባለው ነገር አድርገን እየተዋጋሉት ነው የሚሉን ኔታ ነው ይሄ ደግሞ እውነቱን ለመናገር ተቀባይነት የለውም ግቷል ምንም አይነት ጥንቃቄ ቢደረግ የህጻናቶች መሞት ሊደበቅ የሚችላል ህጻናት እየሞቱ ነው ሴቶች እየሞቱ ነው ሽማግሌዎች እየሞቱ ነው ወደ ውስጥ ከገባህ እጅግ የሚዘገንን የሚዘገንኑ ስቶሪዎች አሉ ስለዚህ አሁን ለምን ሲባል ሀማስ ሐማስ አብሮ ነው ያለው። እና ሐማስ ለህዝቡ ካዘነ ዋት ለሐማስ ምሽጉ ህዝቡ ነው። አ ሐማስ ምሽግ ነው ምሽጋ የሚዋጋው? ስለዚህ እንብታ ምን ነው የምታርገው ቀጥለ? ሐማስን ለማጥፋት ህዝቡን አብረ ማጥፋት አትችልም ነው ባለም ላይ ያለው አስተያየት። ግብቷል? ይሄንንም እስካሁን ድረስ ሄደውበታል። እስካሁን ደስ ሄደናል አሁን የቀረን ራፋ ላይ ነው ራፋ ላይ ነው የቀረን ራፋ ላይ አራቱን እንትን ካጠፋን እዛ እሱን ከመታን የጦርነቱ አላማ ቢያንስ አራት የሀባስ ሻለቆች ውስጥ ሳይጓደል ያለ አራት ሻለቃ ነው እሱን መምታት አለብኝ የሚል ነው እንግዲህ የስራ ወይም መንግስት ማለት ነው ስለዚህ አሁን ፕሬሩ እይታው ከውጭ የሚመለከት ለዓለም አቀፋይ አንድም ጦርነቱ ድሮ ቢቆም ይመርጣል ምክንያቱም የሚያየው በዚህ ውስጥ ያለውን ጌምን አሁን እዚህ ውስጥ ገብተ አስተያየት ብትሰጥ ይህንን ወይ ታክቲክ ወይ ስትራቴጂ አድርገው በሚከተሉና በሚደግፉና በሚነቅፉ መካከል እዛ ውስጥ ገብተ ነው ንትን የምትሆነው ግን ጌሙን እናሳይ ነው ምነግር ዞሮ ዞሮ ህዝቡ እዛ ውስጥ ያሉ አሁን ተኩስ ሲባል ዓለም ሁሉም የሚፈልገው ለምንድን ነው ህዝቡ እንዳይሞት ህዝቡ ኦረዲ ሞቷል ተጨማሪ እንዳይሞት ነው አደለም ጥረቱ አሁን ለምሳሌ ለዚህ ለሚሰጠው ምላሽ ሐማስ ኦኬ ይቀበላለሁ አለንበል ገብቷ ሐማስ ኦኬ አንድ ሺህ ፍልስጤ በለውጥ አገኛለሁ ስድስት ሳምንት ተኩሳቁም ይደረጋል ስድስት ሳምንት ተኩሳቁም ተደረገ ማለት ደግሞ ጋዛ በአራት በአምስት በር የሚያስፈልገው መሰረታዊ ነገር ለህዝቡ ይገባለታል አንድ በኩል ህክምናም የመድኃኒትም ሁሉ ነገር ይገባል ኦኬ ቢል ማለት ነው አሁን እስራኤል 3 ሶስት አስፈታች ማለት ታጋቾችን አስገባች ማለት ነው። አይደለም? እና 33 አስገብታ ሊሉት በ ናቸው በጥቃለኝ። ከነዚህ 29 እንግዲህ በህይወት ምን ያህሉ የሞቱላቸው በህይወት ያሉት እሚለ ወደ መቶ ገደማ ነው የተሰላም በህይወት ያሉ። ሌሎቹ ሞቷል ተብሎ የሚታሰበው። እነዚህን የመለዋወጡ ሂደት ባጠቃላይ የጦር ከፍተኛ የጦር ሰቦችም አሉበት በውስጡ ወታደሮችም አሉ። ስለዚህ ዞሮ ዞሮ ፕሮሰሱ አመት ይወስዳል ስለዚህ የአመት ተኩስ አቁም ይደረጋል ሂደቱ ነገር ግን ሀማስ አሁን ይህም ያው ምን ማለት እንደሆነ ታቃለ እንኳን የአንድ ዓመት ተኩስ አቁም ቀርቶ የአንድ ቀን ተኩስ አቁም ህይወት ያድናል አሁን ባለ ሁኔታ ግን ከአመት በኋላ እስራኤል ታጋቾቹን በእጇ ካስገባች በኋላ ጦርነቱ ግን አለ ሐማስ ሊቀጥል ይችላል ሀው ሐማስ እስካለ ድረስ ጦርነቱ አለ ጦርነቱ እኮ አለ ጦርነቱ ጦርነቱ አለ አሁን ግን ለታጋቾቹ ለእስረኞቹ ለእንትኑ ሲባል ምንድነው እስከ አንድ ዓመት የሚደርስ ተኩስ አቁም አለ አሁን ሃማስ እንደ ፖለቲካዊም ወታደራዊም ሆኖ ሳየው ይሄ እንግዲህ የሃማስ ውሳኔ ነው ለምሳሌ እስራኤል የምትለው አሜሪካ የምትለው ምንድነው ውጊያው በዚህ መንገድ ከሚሆን የጋዛ ሁኔታ ይስተካከልና ኢላማ እየገቡ መምታት ግን ይቀጥል እንግዲህ የጠላት እንቅስቃሴ መኖሩን ማንኛውም የሀማስ አባል ታርጌት ነው ቋሚ ጦርነቱ አለ በማናቸውም ሰዓት አሁን ልክ የኢራን ጀነራሎች እንደሚመጡት ማለት ነው ማንኛውም እንቅስቃሴ ያለ በተናጠልም ሆነ በግል መሪዎቹም እዛ ውስጥ ያሉት ምንም አይነት እንቅስቃሴ ማድረግ አይችሉም ማንኛውም እንቅስቃሴ ህይወታቸውን ኮስት ሊያደርጋቸው ይችላል ወደዚህ ለወጥ ነው ገብተል አሁን ከአሜሪካ ጋር በዚህ ስምምናቸው ናቸው ሀማስ መጥፋት አለበት በሚለው ላይ የአሜሪካ የሚለየው ሀማስ መጥፋት አለበት ጋዛን ግን የምዕራብ ዳርቻ ላይ ፋታ ትን ይቀበለውን የሚል ነው ሌሎች ደግሞ አሁን በአዋጭነት ተቀባይነት ይኖራል ተብሎ የሚታስበውም ራሱ ሀማስ ያቀረበው የንትን ዋስትና ክሰጠኝ የፍልስጤ ብለጣ መንግስት እንደሚመሰረቱ በወስሎ ስምምነት ማለት በከ967 በፊት በነበረው ድንበር ይ 967 በፊት የነበረው ድንበር ምን ማለት ነው ይህ ከስድስት ቀኑ ጦርነት በፊት ማለት ነው። ከስድስት ቀን ጦርነት በፊት ጋዛ የግብፅ ነበር ምስራቅ ኢየሩሳሌም የምንለው ወይም ኦልድ ጀሩሳሌም የሚባለው ዋንኛው የታሪኩ ቦታ ማለት ነው የይሁዲው የሰለሞን ቤተ መቅደስ የክርስትናው ቀራኒዮ ወይም ጎልጎታ የሙስሊሙ አላስካ አላስካ እና እንዲሁም ዶሞፍሮክ ግን አላስካ ነውሶስተኛ ቅዱስ ቦታ እነዚህ ሶስቱም የዓለማችን ታላላቅ ሃይማኖቶች እምነቶች ትልቅ ቅዱስ የሆኑ ያሉበት ምስራ ኢየሩሳሌም ኦልድ ሲቲ እሱ በዮርዳኖስ ቁጥጥር ስር ነበር በግብፅ ዮርዳኖስ ቀን ጦርነት በፊት በዛ ጦርነት ነው እስራኤል ኢየሩሳሌም የያዘችው ማለት ነው ጋዛን ከግብፅ የወሰደችው በኋላ ላይ ያው አሬል ሻሮን ለፍልስጤ በመስጠቱ እንደዚህ ነው ስለዚህ አሁን የሚመሰረተው የፍልስጤም ነፃ መንግስት የሚባለው እንግዲህ ከ967 ወይም ከስድስቱ ቀን ጦርነት በፊት ማለት ከሆነ የፍልስጤም ዋና ከተማ ስ ጀሩሳሌም ወይም ጥንታይት ጀሩሳሌም የፍልስጤም ዋና ከተማ ነው ብትሆነ ማለት ነው በፍልስጤሞች በኩል የሚቀርበው ይሄ ነው አሁን ደግሞ የእስራኤል ደግሞ ፍልስጤማ ነው ኢየሩሳሌም ማትገነጠል ማትለይ ዋና ከተማ ነው ምትለው ስለዚህ ራሱን የቻለ የራሳቸው ዋትበር አለ ግን እነዚህ ነገር ከተረጋገጠ ከ967 በፊት የነበረው ግዛት ላይ የእስራኤል ምንድ ነው የፍልስጤን መንግስት የሚመሰረት ከሆነ እንደ ሚሊተሪ ኃይል አከስማ ለው ወታደራዊ ክንፉን አልቋሲም የሚባለውን ብዬ እንደ ፖለቲካ ኃይል ከፋታ ጋ ከምዕራብ ዮርዳኖሱ ፋታ ተቀላቅዬ ዩኒፋይድ መንግስት ፈጥረን የጋራ የፍልስጤን መንግስት ሐማስና ፋታህ የጋራ የነሱ ውህድ የሆነ የጋራ መንግስት መስርተው ከጋዛ እስከ ዮርዳኖስ እስከ ምዕራብ ዮርዳኖስ ለማስተዳደር ስለዚህ በሂደት ኢየሩሳሌም እንግዲህ ወደኛ ዋና ከተማችን የምትሆንበትን መንገድ እንትን እስካለ ድረስ ራሳችንን ወታደር ልንበትን እንችላለን የሚለው ኢናዘር ይሄ ነው ያላቸው ትን ሐማሱ ቼን ኦፕሽን አስቀምጠዋል ይሄ እንደ ለውጥ የሚቆጠር ነው ለብዙዎቹ ምክንያቱም ሐማስ በአቋሙ የእስራኤልን መጥፋት አላማ አድርጎ ነው የሚንቀሳቀስ የነበረው አሁን በኦስሎ ስምምነት መሰረት ይሄዳሉ ማለቱም እስራኤልን መቀበል የተቀበለ ነው የፋታ ስለዚህ የዛ አካል ነው የሚሆነው ማለት ነው ይሄ ነው ያለው አሁን ምንድን ነው እንዲህ አይነት መንገዶች በጣም ጥሩ ናቸው ስለ ህዝቡ ሲባል ነው አይነት መንገዶች ለህዝቡ ጥሩ ናቸው ነገር ግን አሁን የኔታንያው መንግስት ደግሞ የጠቅላይ ሚኒስትሩ መንግስት ደግሞ የኦስሎን ትን ለጊዜው እንደማይቀበል ነው ያስታወቀው ምድነው የወስሎን ስምምነት ካልተቀበለ ሐማስ ደግሞ አክሴፕት አድርጎ የሚቀጥልበት ምክንያት አይኖርም ስለዚህ አሁን አሁን ያለው ሁኔታ ይህን ያለው ነው አሁን ፖለቲከኞች ከሚሉት ባሻገር በተግባር የሚሆነውን ለማየት ለምሳሌ ቤንያሚን ኔታንያሁ ስምምነቱ ተደረገም አልተደረገም ፋታ ዘምተ ራፋ ላይ ዘምታለው ብለዋል አይደለም አሁን ይህም ቢሉም እኔ ለምሳሌ ማንኛውም ስማየት እንደሚችለው ስምምነቱ ቢደረስ ራፋ ላይ እስራኤል አዘምትም ለአባበል ገብቷል ራፋ ላይ እየተዋጋች ባለችበት ሁኔታ ተኩስ አቁም ተደረገ ለማለት እንት ይቻላል ስለዚህ እነዚህ ጌሞች ሊሆን ይችላሉ ነው ምለ ግን አንድ ጌም ያልሆነ ነገር ምንድን ነው የሐማስ ምላሽ ይህንን አልቀበልም ቋሚ የተኩስ ቀሆኑ የምፈልግ የሚል ከሆነ ግን ወደ ራፋ ትሄዳለች ራፋ ላይ ውጊያ ታደርጋለች ራፋ ላይ የሚደረገው ውጊያ አራት ሻለቃውን እና መሪዎቹም እነ ሲንዋር ያሉት ዛ ነው ተብሎ የምታምረው ስራ አሁን ይህም ደግሞ በዚህም ወደ ተባለ በዛም ተባለ ዞሮ ዞሮ ሌላ ተጨማሪ ሞቶች ያመጣል ስለዚህ አሁን ሁሉም ርብርቡ በአሁኑ ሰዓት ያለው እዚህ ላይ ነው በጣም ከባድ ርብርቡ ያለው ይሄንን ተኩሳቁም ተቀባይ ልማ አሁን ኔታንያ ውስጥ መጣ እነዚህ ሁለቱ ባለፈውም ተናግረናል እነዚህ ሁለቱ አንዱ ለምሳሌ የዛዮኒስት ፓርቲ ነው የሚባሉት ሃይማኖታዊ ጽዮናዊ ፓርቲ ማለት ነው ጽዮናዊነት ወደ ሀገር መመለስ ማለት ነው በፖለቲካዊ ዛዮኒዝም አለ ሪሊጅየስ አለ የዚህ ፓርቲ መሪ ናቸው አንዱ እና እነዚህ ሁለት ሰዎች የሰጡት ጥብቅ ማስጠንቀቂያ ነው ራፋ የሚቀር ከሆነ የእስራኤል ህሉን አደጋ ላይ ደርሷል ነጭ ባንዲራ ሰቅለናል የጦርነቱን ዓላማ በዚህ ምክንያት በተለያየ በውጭ ጫና ግፊትና በመሳሰለው ለእስራኤል ህሉና መሰረት የሆነው እስራኤል ላይ ሽብር የፈጠረውን ድርጅት የማጥፋቱን አላማ ትተን የታቀደውን የውጊያ ትተን ሰላ እንደዚህ አድርገን ብንቀበል የእስራኤልን ህሉና አጠቃላይ አደጋ ላይ ይመጣል ስለዚህ መንግስት መኖር ያለበት ብለዋል ማለት አሁን ይሄ አሁን ትናንት ያሉት ነው እንደገና ደግሞ መግለጫ የሰጡበትም ስለዚህ አሁን የኔታንያው መግለጫ በዛ በኩል ስሰማው የራፋን ውጊያ እንቀጥል እሱ ማይቋረጥ ነው ሲሉ በአንድ በኩል መንግስታቸው ለመጠበቅ ያለችው ፍላጎት ያሳያል ይሁንና ጌሙ ምንድን ነው ካልከኝ በተለይ አንድ እንዲሁ የሶሻል የመናምን ሚኒስትር ናቸው እንዲሁ የሚወክሉ ናቸው እሳቸው የተናገሩት ነገር በአጠቃላይ ይህ የኦክቶበር ሰባት ጥቃት እስራኤል ደርሶባት ማያቅ ነው ቢያንስ በዚህ አጭር ታሪኳ ማለት ነው በሰባአምስት አመት እና ስርነቀል እንደመሆኑ መጠን አንዳንድ ጊዜ ስርነቀል አቋሞች ይመጣሉ እና ሴትዮዋ ምንድን ያሉት ሚኒስትሯ ሰላሳ ሶስት ታጋቾችን ለማዳር ብለን ነው እስራኤልን ሰሬንደር የምታደርጓት ሚል ነጭ ዋንዲና ምናውለበልበው ኦክቶበር ሰባት ከሆሎኮስት ቀጥሎ የሚጠቀስ ፍጅት ያደረገብንን አሸባሪ ኃይል ነው እንድንቶ የምትነግሩን ረሃፋ ውጊያ የሚቀረው እና ብሎም አንድ ዓመት ተኩስ አቁም ሲደረግ በቃ ጥር ገባ አባባሌ ራሱ አላማው እሱ ለማጥፋት አላማ ትታችሁ ነው ለሰላሳ ሶስቱ ታጋቾች ሲባል እንግዲው ጠይቃችኋለሆነኛል የሞቱት ሁለት መቶ ሰሳት ሶት ምንድ ናቸው ለምንድ ሞቱ አስረዱኝ ሁለት መቶ ስልሳ ወታደሮች የሞቱት ከሰላማዊ ቦታ ጠርቶ ወታደሮች የእስራኤልን ጠላት ሊያጠፉ ብለው አይደለም እንዲ ህይወታቸውን መስዋዕት ያደረጉት ሁለት እንዴት ነው እዚህ ሰላሳ ለማዳን ደምስ ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የወዳዴ ጾም በሰላም ጀመራችሁ እያለ እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቱ ይጠብቆታል በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታስበባቸው ልዩ የመድረክ ዜማዎች ዘና ይላሉ ልዩ ቪአይፒ ሳሎኖቻችንን አገልግሎት መስጠት ስለጀምሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል ሰብሰብ ብለው በልዛና ጥሞና በቶቶት ያሳልፉ የበረከት ጾም ይሆንልን የባህል ምግብ አዳራሽ ገርጂ መራታይ ትልቅ አንደኛ እስራኤል በአብዛኛው የምትመካው በቅጥር ወታደር አይደለም በጣም ትንሽ ፐርሰንት ነው የሚዘው ቅጥር ወታደሯ ከአጠቃላይ ከሚሊተሪዋ ብዛት ቢያንስ የተዋጊኝ የምትሸፍነው በተጠባባቂ ነው ቅጥረ ነው መደበኛ ወታደር የምትላቸው በጣም አነስተኛ ነው ቁጥራቸው ለምሳሌ የአየር ኃይል እንደዚህ የመሳሰሉት አለ ግን ሁሉም ሰልጥነዋል ጦርነት በሚመጣ ጊዜ ብሔራዊ ትድና ማለት ነው ጊዜ ይጠራሉ የውጊያው አካል ናቸው ገብቷል አሁን ሌላው ሀገር ይህን ያህል ጦር አለው ስትል ቁጥር ነው ሚሊፎሪ ደሞዝ ያለው ስለ ል በአብዛኛው በዚህ መንገድ ነው የምታደረገ ስለዚህ አሁን በሌላ በኩል ለክርክር እንኳ መደበኛ ወታደር ሲኖር ወታደር ወታደር ነው አላማና ግቡ አዎ ለሀገሩና ለዚህ ጋ ሊሞት ነው የምንትን የሚለው ወራ እስራኤሉ ስታይ አሁን ገብቶ ማንኛውንም ወገ የሚያደርጉት ሲጠራ መሀንዲስ ስልጠራ በመሀንዲስነቱ ገብተዋል ከኮምፒተር ጋር የተያዘ በዛ አየሮ ለድሆነትን ብሎ ወጥቶ ሲጠራ እንደገና ተመልሶ እንደዚህ ያደርጋል የእስራኤል ህዝብ አጠቃላይ ወታደር ነው ማለት ይችላል ብሔራዊ ትድና ሁለት ሶስት ዓመት ይሰለጥናል እንደዚህ በተለያየ መልኩ ማለት ነው አገሪቱ በምትፈልገው ስለዚህ አሁን ይሄ ቢሆን እስል አንድ ነገር ነው ወታደር ወታደር ነው አንድ ዜጋውን ለማስለቀቅ ብዙ ሊሞት ይችላል ራ እነዚህ ህዝብም ናቸውሲቪልም ናቸው ሀገር ሲነካግን ይዘምታሉ ያለ ጥያቄ አሁን እንዴትነው የእንደሱ ወት ቫሉዩ እናደርጓአሉ ሲት ለወጃችሁት እንዲነውጊያችን ብላችሁ ለጠራኋቸው መቶሞተዋል አሁን የምትነግሩን እነሱ እዛ ድረስ የተዋደቁለትን ዓላማ ትታችው ሰ3ት ታጋቾችን ለማዳን ስትሉ ነው የምታደርጉት ይሄ መንግስት መኖር ያለበት ያለው ስለዚህ የጦር እንዶ ምርጫ ቢደረግ እስራኤል ውስጥ አሁን ትልቅ ተስፋ አላቸው የሚባሉ ናቸው ስልጣን ለመያዝ በኢሊጋንስ እንዲሁም ደግሞ ላፒድ የሚባሉ አሉ የሌላ ፓርቲ እንትን ናቸው እነዚህ ደግሞ ከዚህ የበለጠ የሚሽን የለም ገባ እነሱን ታጋቶቹን ለማዳን የሚያስችልቅር እቅር ኖሮ የሚያደረግ መንግስት የመኖር መብት የለውም ብለዋል አ አሁን በዚህ ሁሉ ውስጥ ይሄ እንዳለ ሆነ እስራኤል ውስጥ ነው በሌላ በኩል ደግሞ ስራኤል አሜሪካንን ጨምራ ሌሎች አለ እስራኤል ይሄንማ ከሆነ መቀበል ያለ በቃ ራፋ ያኬል ባይነች አሜሪካ ኦፕሬሽኑን በንትን መንገድ አድርጉት ነው በንድዛ ነው የምትለው አሁን ይሄ ሁሉ ሲሆን የሐማስ ምላሽ ምንድነው አያ ሐማስ አሁን ካልኩሌሽን ይሰራል ማለት ሐማስ ካልኩሌሽን የሚሰራው ይህ ስምምነት ብቀበል አንድ ዓመትን ቢሄድ ይሄ ካለቀ በኋላ ጦርነት የሚጠብቀኝ ማለት ነው ገብታ ወደ ጋዛ የመመለስ እድል የለውም በነበረ መልኩ ማለት ነው የኔታንያ መንግስት ይህንን ተወጥቶ ከሄደ ዞሮ ዞሮ ሐማስ እንደተዋጊም እንደ ፖለቲካ ኃይልም ለመመለስና እንደነበረው ጋዛ ላይ ለመሆን ፍላጎት ካለው ያማ ማለት ነው ስለዚህ አልስማማም አጠቃላይ ተኩስ ማቆም ጦርነት መቆም አለበት እንትሉ መውጣት አለበት ብሎ ሲል አሁን ለተነሳ አምስት ጥያቄ ስለዚህ ምን ይሆናል ውጊያ ተከጥላለ ማለት አይደል ውጊያ ስትቀጥል አሁን ሐማስ ላይዋጋ ይችላል ያን ያህል የሚዋጋ በሚላሆን ይችላል ነገር ግን ሰላማዊ ሰው ልገለለው አለም ደግሞ ይሄንን መቀበል አይችል ለመናገር እኔ እናንተም አንተ አወጣም አዎ ከዚህ በኋላ ሰላማዊ ሰው መሞት የለበትም አይ ሚን መብቃት አለበት ገብቷል አሁን ስለዚህ ስለዚህ ምን ይደረግ ጫና የሚያደረግ ኃይል ያስፈልጋል ሀማስ ላይ ገብተዋል ሀማስ ዘሞ እስራኤል በገደለች ቁጥር የዓለም አቀፍ ውግዘት ኢላማ ነው የምትሆነው ለምሳሌ አሁን የዓለም ምድ በመሞት ነው ማሸነፍ የፈለገው ዛት ዘ ጌም አሁን ጌሙ ከላይ ያለው ጌም ምንጊዜም ህዝብ የሆነ ጌም ውስጥ ነው ያለው አሁን ለምሳሌ እስካሁን ውጊያ ተካሂዷል ውጊያው ሊቆም ይችላል ሊቆም ይችላል ስልህ የውጊያው አላማን ለማስፈጸም ወደ ውጊያ ሳትሄድ ማለት ነው በዚህ በአንድ ዓመት ተኩስ ቁም ሂደት ውስጥ ጦርነቱ ተመልሶ መምጣት የለበትም አሁን ይሄ እንዳይሆን እስራኤል ላይ ተጽዕኖ ማድረስ እንደሚቻለው ሁሉ ሐማስ ላይም ተጽዕኖ የሚያደርሱ ሰዎች ቢኖሩ አባበል ገባ ስለ ህዝብ ማለት ነው ሌሎች አሁን ከዚህ በፊት ግብፅ አቅርባ የነበረው ሀሳብ አለ ሁለቱን ኃይሎች ፋታሃና ሐማስ በራሳቸው ወደና ጀርባ ናቸው አሁን ግን ሁለቱን ልዩነታቸውን እንዲፈቱ ማድረግ ግብፅ አሰብ የነበረው ሁለቱ ልዩነታቸውን እንዲፈቱ ካደረጉ በኋላ የጋራ መንግስት የጋራ መንግስት መስርተው ጋዛንና ጋዛን ጋዛንና ምዕራብ ዮርዳኖስን ይገዛሉ ሚሊተራይዝ የውጊያ የውጊያክን አይኖራቸው አደራዳሪዎቹ እስራኤል ከዚህ በኋላ ምንም አይነት የድንበርም የወታደር ስጋት እንደማይደርስበት ዋስትና የሚሰጥ መንግስት ይመሰረታል ጋዛ አሁን ምንድ የሚባለው የፍልስጤን መንግስት ሆነ ማለት ነው እዚ የሀማስ መንግስት የምትለው አይኖርም ማለት ነው ስቲል ግን ከነዚህ ውጊያ ላይ ካሉት ሰዎች ውጭ ለምሳሌ ሲንዋር እነዚህ አራቱ የተባሉት ያው ጦርነት ላይ ያሉ ሰዎች ናቸው ከዚያ ከዛ ከጋዛ ወጥቶ የትኛውን ቦታ ሊኖር ይችላሉ። ነገር ግን ሐማስ ሌላው ክፍል ሐማስ ከፍልስጤን መንግስት አካሉ ነው ጋዛን ያስተዳድራል ማለት ነው የፍልስጤን መንግስት አካል ነው ስለዚህ ሁለቱ ተሰባጥረው እንትን ይላሉ ምንድነው መልሶ ግንባታውን ያደርጋሉ የከጦርነት ማገገም አለበት እንደዚህ ያደርጋሉ ማለት ነው ኖ አልቀበልም አሁን ለምሳሌ የእስራኤል አቋም እስካሁን የነበረው ምንድነው ምድነው ማስናፋታ የሚል ነው የኔታናዊ መንግስት አሁን ይህ ጦርነት ሲቆም ኔታናዊ ከፍተኛ ግፊት ነው የሚኖርባቸው አያ በቃ ይህ ጦርነ መቀጠል አንችልም ለዚህ ግን ይህንን የሚያደራድሩ ዋስትና ታገኛል ቅድም ያልኳ ለምሳሌ ወታደራዊ ክንፍ አለመኖሩ ቶታል ገብቷል እንዲህ አይነት ነገሮች በጫና በውይይት ሊመጡ ይችላሉ ይህ ሲሆን በዚህ በኩል የሐማስ ኃይል ከፋታ ጋር ሆኖ ሁለቱን አንድ ላይ ጠምሮ ልዩነታቸው ጠፍቶ ማለት ነው አሁን በልዩነት ነበርኩ የነበሩት ጋዛስታን እና ጋዛስታን እኮ እስከመባል ተደርሷል ሐማስ የጋዛ መንግስት ነው የፍልስጤማ ደግሞ ምራብ ዳርቻ ራሷ ፍልስጤም ገና ሳትወለድ ማለት ነው የፍልስጤም ሀገር ነው ሳይሆን ተከፍሎ ነበረ አሁን ይህን መከፋፈል አስቀርታ ጋዛና ዮርዳኖስን ጠምራ በአንድ የፍልስጤም አስተዳደር ውስጥ ታስገባዋለ ከዛ በኋላ የግልጽ የነበር ሀሳብ ነው ሰርተ ነዋል ከዛ የፓርላማ መጫ ይደረጋል ጠብቆል ያኔ የሀማስ ነኝ ፋታ ነኝ ብላ አለም እንደ ፍልስጤም ራስን ለህዝብ ታቀርባለ ፍልስጤምስ የፍልስጤምን ይመርጣል እንደዚህ ናቸው የሚያወጡኛ መሪዎቹን ይመርጣል አዲስ ፓርላማ ይሰየማል ማለት ነው እና ከዛ አንዱ መንግስት ደግሞ ይመሰረታል ማለት ነው ይሄ ነበረ ግብፅ ያቀረበችውና ተቀባይ ደስ ቀረ ማለት ነው ይሄ በእንዲህ እንዳለ ግን ቻይና ሁለቱን ጠርታ እነጋግራለች ባይዘወይ ሀማስንና ፋታህ ግን አቡ አባስ ነው የፕሬዚደንት የአሴር አራፋት ፓርቲ ነው ኢሴንሻ ወስዶ የዛ ያ ፓርቲ ነው ራስገዝ መንግስት ራስገዝ እንትን አድርጎ ምዕራብ ዮርዳኖስ የሚያስተዳድረው የእሱ ባለስልጣኖችና የሐማስ ሰዎች እንትን ምንድነው ቻይና ጠጠርታ አደራጅራቸዋለች አሁ ልዩነታቸውን እንትን አይናት እንዲያደረጉ እንዲያስወግዱና አንድ የፍልስጤም እንዲሆኑ ማለት ነው ቻይና ውጤቱን እንሰማለን ግን ብዙ ጊዜ ኤፌክቲቭ ነው ቻይና ማነው ሳውዲ አረቢያን ና ኢራንን ያስታረቀችው ቻይና ነው ስለዚህ ይህንን አድርጋለች አሁን እንግዲህ ምንድነው የሚሆነው እስራኤል የጦርነቱን ዓላማ አድርጋ ያስቀመጠችው ምንድን ነው አንደኛ ዳግም ዜጎቿ ለተመሳሳይ አይነት ጥቃት ሊጋለጥ የሚችሉበት ሁኔታ እንዳይኖር አሁን ሚሊተሪ ንትን አይኖረውም ነው አንዱ የግብፁ ሀሳብ የነበረው ለማቻቻል እዚ ያለውንም እዛ ያለውንም ለማቻቻል ማለት ነው በሌላ በኩል ደግሞ ሐማስ አይጠፋም እንደ ታዋጊ ኃይል ይጠፋል እንጂ እንደ ፖለቲካ ኃይል ግን ይቀጥላል ተዋህዶ ይመጣል በውህደት እየሰሩ ደግሞ በራሳቸው ነፃ የፖለቲካ ምርጫ ጠቅላላ ምርጫ ደግሞ የሚመርጡትን መንግስት ይመርጣሉ። ለምሳሌ ቶታሊ በአብዛኛው ትልቁን ድምጽ የሚያገኙ በሃማስ የሚታወቁ ሊሆኑ ይችላሉ ህዝቡ ሲመጥ ነው የሚወሰኑ ገብተዋል ስለዚህ በዚህ መንገድ ነው ግብፅ አስባ አይነበረው እና አሁን ሁለቱን ነው ለማስታረቅ ደግሞ ቻይና ዛጊ ያደረገችው እና ለእስራኤል ደግሞ ምንድን ነው የውሉ ብለበትል ለእስራኤል አንደኛ አንድ መቻቻል የምትለው ነገር አንዱ ምንድነው ዳግም ህዝቧ ለእንዲህ አይነት ጥቃት የማይጋለጥበትን ሁኔታ ማረጋገጥ ነው ዲ ሚሊተራይዝ የሆነ ጋዛ ማለት ነው ወታደራዊነት የሌለው ጋዛ ማለት ነው ስለዚህ እና ሌሎች እንግዲህ ሌሎች ዲቴሎች ሊኖር ይችላሉ ይሄ የእሷን ንደህንነት ያረጋግጣል እነዚህ ሲኬሄድባቸው ማለት ነው በሌላ በኩል ደግሞ ሀማስን እንደ ተዋጊ ያጠፈዋል እንደ ፖለቲካ ኃይልም ነው አልቀበልም ያለችው እንዴት አሁንም እንደ ፖለቲካ ይል ሀማስ ሀማስ እናው ከዚህ በፊት ምድነው ጋዛን ባስተላደረበት መንገድ አትቀበለውም ወይም ደግሞ ሐማስ የምዕራብ ዮርዳኖስ የሚያስተዳድረው የፋታ አንጃ ውስጥ አካል ሆኖ ነው የሚመጣው ገብተሃል ይሄ ነው ይሄ ካልሆነ ግን ስል ይሄ መስዋዕትነት ሊኖር ይችላል ግን አንዳንድ ጊዜ ህይወት ማዳን ካለበ እንደዚህ አይነት መስዋዕትነቶች መቀበል ሊኖርብ ይችላል ለምን በዚህ በኩል ደግሞ ስትመለከተው የቁጥር ጉዳይ ደግሞ አይደለም እነዚህ 33 ሰዎች ብቻ ሳይሆን ሌሎችም በአጠቃላይ 3 ናቸው 29 ነው ይወታሉ የሚባለው 1 ምናም በጣም የሚዘገንን ነገር ነው ለምሳሌ ሌሎች ሬሳ አትሊስት የሞተውን ማወቅ አለባቸው ወገናቸው አለ ሞተዋል ከሞተም ደግሞ ሬሳውን ወስደው መቅበር አለባቸው ይሄ ደግሞ እስራኤል ከህዝቧ ኮት ከጦሯ ጋር ከህዝቧ ጋር ያላት ውል ነው አሁን አንድ ጥያቄ መጠየቅ ትችላለ ሐማስ ያን ጥቃት ካደረገ በኋላ ታጋቾችን ወስዷል ከጥቃቱ በኋላ ልም ታጋቾችን ወሰደ ብለህ እንትብል ይችላል አሁን ሐማስ እንደ ወታደራዊ ኃይል አንብተኛ እንትን አቅም ሆነ የሚታየው ምንድን ነው ምርኮኞቹ ናቸው ታጋቾቹ ነው ታጋቾችን የወሰነበት ምክንያት ምንድን ነው ከራሷ ከእስራኤል ፖሊሲ በመለጨ ነው እስራኤል ዜጎቿን ለማስለቀቅ ወታደሯ ቢማድረግ ቢሞትም በጠላት መሀል ቢሞትም አስክሬኑን ለማምጣት ትዋጋለች ይሄ እንደ እስራኤል ያለ ቃል ነው እዚህ ሲንዋር አሁን ለምሳሌ ሲንዋር ራሱ የተለቀቀበት ምክንያት ለምሳሌ ይሁድ ኦልመርት የሚባለው የቀድሞ የእስራኤል ጠቅላይ ሚኒስትር ይሄንን ያደረጋት ሀገሪቱ ኔታናዩ ነው ሐማስን ከትንሽ አንስቶ ዘንዶ ያደረገው እሱ ነው ለስትራቴጂው ፍልስጤማያኖች መካከል ልዩነት ለመፍጠርና የወስሎ ስምምነትን እንዳሄድ ለማድረግ የፋታን የምዕራብ ዮርዳኖስ እንትኑን እሱን ብሎ አዳክሞ ይሄን አንትን ብሎታል የዚህም አካል ዛሬ ይህንን ያህል የእስራኤሎችን ደም እንዲፈስ ምክንያት የሆነው ሲንዋር በአንድ ወታደር ለውጥ የተደረገ ነው በ ቁጥሩ አደለም አሁን እንዴት እንደሱ ያለ ሰው ይለቀቃል በማለት ኛ ተቃውመናል እሱ እንዲለቀቅ ያደረገው ነገ ለእኔ ጥቃሚ ይሆናል ብሎ ነው እንደዚህ ያደርገብኛል ባለፈው ገልጸ ኤግዛክትሊ ሲንዋር ደግሞ በእስራኤል እስር ቤት ውስጥ ሳለ በደንብ አድርጎ ብራስጥኛ የተማረ እና አቋሙ የገለጸ ሰው ነው ስለዚህ የውጃ ስትራቴጂ ያደረገው የራሷን የእስራኤል ስትራቴጂ ግልባጭ ነው ኦኬ አንድ ሰው ማተር ያደርጋለ ለላንቺ ንድ ሰት ለአንድ ሴት ምንም ይከፈላል ትከፍላለች ጉድ አይደለም ለህይወቱ ላስክሬ አደው ወ እንደዛ ከለማ አንድ ህይወት መያዛችን ብዙ ሀገ ያሰጠራል አባበሪ ግብተዋል እኛ ደግሞ ያንገለበጠው ማለት ነው ነ አሁን በእጁ ያዛቸውን አልፈታም ነኩ የሀማስ ማስገደኛ ምንድ ነው ምንድው አሁን ሀማስ የሚጠየቀው በአክ ተስማማ የሚባለውን ምንድል ነውኞ ክትደት ቹድ ነው አባ መልኩ ደግሞ ስታየው ኔትና ደግሞ ጉሮሮ የተያዘበት የስርኞቹ ጉዳይ የታጋጆቹ ጉዳይ አያ ኢማጂን አሁን ተመልከት አሁን ማየት ያለብ ነገር እንደ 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 ሳይንስ ስታየው አይ ቲንክ ብሪሊያንት አይዲያ ነው አባባልእንደ እስራኤልም ስታየው ብሪሊየንት ነው ምክንያቱም ምን አለ አሁን በውስጤ ሳስብ የነበረው ነገር ምን ብዙ ጊዜ ፖለቲከኞች የየራሳቸውን ስትራቴጂ ይሄዳሉ መብታቸው ነው ልክ ዳማ ጨዋታ ነው አሁን የፍልስጤምንና የእስራኤልን እንደ ዳማ ጨዋታ ብትወስደው እስራኤል እዚህ ጋር እያደረገች ያለችው ለጠጠሮቿ የምትሰጠው የምትከፍለው ውድ መስዋዕትነትን ነው የምታየው ለጠጠሮቿ ለጠጠሮቿ ቢሞቱም እንኳን ለነሱ የምትከፍላቸው መስዋዕትነት ነው የምታየው እዛ ጋር ሐማስ ደግሞ ስታይ ሐማስ ጠጠሮቹን በቀላሉ ይሰጣቸዋል ጠጠሮቹን በቀላሉ ሲሰጣቸው ግን ምን እያደረገ ነው እስራኤልን በሌላ መንገድ እያሳጣ ነው እያሳጣበት ነው ለጠጠሮቹ ዋጋ አይሰጥም ለማለት ሳይሆን በሚሞቱ ጠጠሮች በሚበሉ ጠጠሮች ምክንያት አለምን እያስጩኋን ያሉ በዛው መጠን ደግሞ ምን እያደረገ ነው እስራኤል ያከበረቻቸውን ጠጠሮች በመያዝ ዋጋ እያስከፈለን ያሉ ስለዚህ አሁን ይሄ ጌም ነው ግን አሁን እንትን ካደረግከው ብሪሊያንት ነው አባባል ግብተል አሁን ያንተን እኛ ወይዘሮ እያሉ ያሉት ወይዘሮ ሚኒስትሩ እያሉ ያሉት እስራኤላዊቷ ሶሻል ሚዲ ይሄን ይህንን እስራኤል ላለፉት ሰአምስት ዓመታት አርጋው ሊሆን ይችላል ከኦክቶበር ሰባት በኋላ ግን ለጠላት ማሸነፊያ የሆነው ለጠላት ማሸነፊያ ነው የሆነው እኛ አሁን ሴትዮ ምንድ ንደ እያለ ኦኬ አይ ነው 3ሶስት አሉ ደስ ሲለኝ ነበረ ህይወታቸው ያሳሳኛል ያሳዝኑኛል የተያዙባቸው ስለዚህ ያሳዝኑኛል ደን አገሪቱን ዋጋና ያስከፍላት ዘጠኝ ሚሊዮን ህል መስዋቱን እስቶ ዋታባት እነዛ ሁለመቶ ሰላሳሱ ይመጡት ልክ እኮ ምን አይነት እንዴት ነው የምናደርገው እንግዲያ ውስጥ በዚህ ደረጃ የምናስብ ከሆነ የነዚ የመቶ እንደዚህ የነሱ የህይወት ጉዳይ ከሆኖ መንግስትን ጠላት ይፋ ለጣፋው የተነሳ አላማውን አገሪቱን ማጥፋት ዓላማ ያደረገ ጠላትን በመፋለም ሂደት መልሰን በሰአንድ በሶስት ወ በጥቂ ሰዎች ቁጥር እጁን የምናስረው ከሆነ ዘን የ2ለት 3ሶስቱን ማን ነው መብት ሰጠ እነሱ እንዲሞቱ ለዚህ የተባለው ዓላማ አንተ መስዋዕትነት ትከፍላለህ እንደ ማንኛውም ወታደር እንደ ማንኛውም ሰው መስዋዕትነት ከፍለህ አገርህን ትጠብቃለህ አሁን እስራኤል ጋር ደግሞ ስትመጣ አገርህ ነው መስዋዕትነት የምትከፍለው ምንድን ለምሳሌ ወታደር ሲሄድ የሞተውን ማወቅ አለብን ሌላ የሞተ ወታደር ካለ ይሄ ያህል የሞተው እከሌ እከሌ ነው በስሙ በምኑ ማወቅ አለበት መቀበር አለበት ወታደር ቤተሰቦቹ መረዳት እንደ መርዶ ማልቀስ አለባቸው ተነግሯቸው በስነስርዓት ልጃቸው ወይም ባላቸው እንዴት እንደመተ እንደገና ይረዳሉ በውጊያ ላይ ምርኮን ይኖር ይችላል የተማረከ ወታደር ብዙ ነገር ነው የሚሆነው ሀገሯ ሀገርሃትረሳብ ነው አንቲል ነፃ አስክቶ እንድረስ አንተ በምን መንገድ እንደተያዝክ በምን ሁኔታ ውስጥ እንዳለ ገብተን ቢቻል በወታደራዊ መንገድ ተዋክተን ያለበት ቦታ እንመጣለን አንተን ለማውጣት ከምርኮ አንተን ነፃ ለማውጣት ሌሎች ጓዶች ይሞታሉ አለበዛርግ በዚህም ሆነ በዛ መኖርህን መሞትህንም እናረጋግጣለን ብትሞት እንቀብር እስራኤል ትቀብራለች ብትኖር እስራኤል ታወጣለች ይሄ አሁን የለ አገርህ ለአንተ እንዲህ አይነት ክብር ስትሰጥህ አንተ ለሀገርህ የምት ካንተ የምትፈልገው ነገር ሁሉ ታደርጋለህ አሁን ይሄ ውል ነው አዎ ግን ሲኗር ይሄንን ደግሞ ምን አረገው ሂዝ እኮ እሱ ደግሞ እሱ እሱ እኮ ነው እሱ ደግሞ ሲያይ ሃይሉ የት ላይ ነው ያለው ይሄ የእስራኤል ሰስብልቷ ነው ማለት ነው አዎ የእስራኤልን ትልቅ ዓላማ ኢቭን ራሷን የመከላከል አላማ እንደ ሀገርና እንደ ህዝብ ራሷን የመከላከል ግዴታ ጭምር ገብቷል ጥቂት ዜጎት በመያዝ መገዳደር ትችላለ ማስቆም ትችላለ የሚል እምነት እዛ ላይ ተመሰረተ ማለት ነው ዛስባይ በሙተር ኮ ጠልፏት ኦክቶበር ሰባት እኮ የሆነው ነገር እኔ ኦክቶበር ሰባት የሆነው ነገር እኮ ፊልም እኮ ነው ወደፊት ራሷ እስራኤል ብሰራው ፊልም ነው የሚሆነው በሞተር እኮ ነው እየጫኑ የሚገሉትን ገለው የሚማርኩት ቆጥረው ምድነው በመኪናም ነው አለ መሰለኝ በሞተር አድርገው ስ ወደ ገቡ ማለት ነው ሁሉ ታይም አግኝተዋል አሁን ስለያዙ እነዚህ ሰዎች ሁ ብዙ ሰው ሀማስ ጋር ከፍ ብሏል አሁን አሁን ሁንደአሁንእነዚህ ሰዎች በህይወት አታገኙ ብሎ እንደዚህ ሰዎች ልታገኙ የምትችሉት ይሄ ያማስቃል ነው እነዚህ ሰዎች ልታገኙ የምትችሉት ታክሱን በቋሚነት ውጊያው ስታቆሙ ሲቆምና ከጋዛ ለቃቸሁ ስትወጦኑ ወርደስ ወደ ነበርኩበት ስመለስ ኢዳዝም አተር ሲንዋር ላይኖር ይችላል ግን መልሶ ጋዛን ማስተዳደር የሚችልበት ሁኔታ እስካልተመለሰ ድረስ በህይወት አታገኛቸው ማለት እዚህ ዞን ላይ መንገድ እነሱ ልታገኛቸው አለ አየ አሁን ላለፉት ሰባአምስት ዓመታት እስራኤል በዚህ መታለች እዚህ ፖንት ስበጣ እቺ ሴት አሁን ወይዘሮ ሚኒስትር ያልኩህ

ሲባል ራፋ ላይ አጥፋ ያለውን አራት ቻለቃ አጥውዛ አጥፋ ከዛ በኋላ አንድ ሴኮንድ አንገቱን ቀን አያደርግም ሀማስ ኦፕሬሽኑ ቋሚ ነው እስኪጠፋ ድረስ ማለት እና የተያዙት በጀርባ የተናገሩ ስለገር ነው አሁን ያለው ሀማሳ ያለው አቅም ምንድን ነው እነሱ መብደሉ አይደለም መርደረር ይሆናል በእጁ አሏ በእጅሃደን ስገል መርደር ነው ይህ ንዲግደል እንዴት ግን ያውዘሮዘሮ ተርኮስ ማጥፋት ነው እነሱም ምን ሆነ ማለት ነው ከወታደሮቹ የተለዩ አደለ ሁ33ት ወታደሮቻችን ተሰውተዋል ስለዚህ እነዚህም አካል ተሰውተዋል ነው በዚህ የታጋቾቹ ብዙ ኦፕሬሽን ሊሳተፉ እኩ ሊሆኑ ይችላሉ አንዳንዶ የተያዙ በራሱ በአነው በሀማስ ጀሊት ከሶሪያ ኮ ሬሳ ፍለጋ የአንድ አየር ሃይል ዋን ሬሳ ፍለጋ ኮ ስ አስ ዓመት ነው አስራ አንድ ዓመት ይቆይኩንትናል መጨረሻ ላይ ኮ አጽሞ ወጥቶ ገብቷል ብዙዎች እኮ ሞተዋል አንድ ምርኮኛን ለማውጣት ንድ ጊላድሻሊስ ኮ ለማውጣት ብዙ ጊ ያደርጓል በዛ ጊ ላይ ኮ ይሞቱ አሉ የዛ ቤተሰብ ናቸው ዛሬ ያ ሰው በተኛበት ተይዞ እዛ ነው ያለው ስለዚህ እስራኤል አትወኝም እስራኤል አትወኝም ብሎ ማመን አለበት የለበትም እንዴት አድርገ ነው ያን እንዲና የምታደርገው እንዴት አድርገ ነው አሁን ይህ እናንተ ምንድለውን ክርክር እነዛ የታጋች ቤተሰቦች እንዴት አድርገው እንዲሰሙት ነው የምታስበው ኢት ሶ ኢሞሽናል በጣም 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 የተወሳሰበ ነው ስለዚህ እውነት የለው መነግርህ የእኔ አመለካከት ብቻ ሳይሆን የዓለም አመለካከት ነው ያለው አይሆፕ ይህንን ሐማስ እሺ ብሎ ይቀበላል ተስፋም አድርገው ይህ 33 እስራኤላውያን ያውም እድሜያቸው ከ50 ዓመት በላይ የሆኑ ሴቶች ህሙማን የመሳሰሉትን ነው ነፃ የሚያደርገው ከአንድ ሺህ በላይ ፍልስጤማ ርስተኞችን ነፃ ያደርጋል እጃቸው ደም ያለበት ሚሉት ነው ቢኢት ነው ምለዋል የሰላሳ ሶስት ሰዎች ህይወት ማዳን ትችላለች እስራኤል የአንድ ሺህ ሰኞችም ህይወት በዚህ በኩል ይድናል ከሁሉም በላይ ደግሞ ጋዛ ላይ የቦምብ ፍንዳታ ይቀራል እያንዳንዱ ቀን ህይወት ያድናል እዛ ውስጥ አሁን የተኩሱ መቆም ብቻ አይደለም ብዙ ብዙ ሰቆቃል እዛ ውስጥ አባባሊ ግብተዋን ራይት ወይ ህይወትን የምታድነው በመሸነፍ ነው ገብተዋን ወደ በምንግር ስራኤል ኦክቶበር 7ባት ለምን ሊከሰት እንደቻለ ማተኝቶ ስታውቅ ይሄ ዳግም እንዳይመልስ ማድረግ ትችላለች ብዋን ነገር ግን አሁን ትልቁ ነገር እነዛ 233 ወታደሮችም ሞተዋል ገብቷል ትልቁንም አርጊመንት መሆን ያለበት እነዚህ 33ቱን 29 የማዳን ጉዳይ ከሆነ ይሁን ያ ከሆነ ከዚህ በኋላ ወታደሮች የማይሞቱበትን መንገድ ፈልግ በሰላማዊ መንገድ ማለት ነው በዛ በኩል ደግሞ ሐማስን እንደ ወታደራዊ ኃይል የማይቀጥልበትን መንገድ በነኳ አሉ ነግብፅ አሉ ሌሎች አንትኖች አሉ ያተጽኖ ይደረግ አባባ ገባ ስለዚህ አሁን ዋና ነገር የህዝብ ፎት ያስፈልገዋል አሁን ለምን ያ ሎጂክ ልናራባ አልችልም? እኛ ሎጂክ ስናራባ አሁን ለምሳሌ በጣም የሚገርም አንዲት ማየት ነፍሰ ጡር ሞተች በፍነጣሪ ወር በሳምቲ ስትሞት ድርስ ነበረች ህፃኑን አውጡት ከሆዶ ወትበህይወት ወጣ ይህሁን በስራት ነው ምህ በሰቆቃ ውስጥ ነው ም ኢንኩቤተር ውስጥ አስገብት እንድነው ስን ተደረገ አይዶዱስን ሳምንት እንደቆኘ የህፃን ሞት አሁን በዚህ ደረጃበት ገባ ከንፈሬ መምጠጥ ምናምን ነገር አደለም ሳሙኤል ሞት ማቆም አለበት ይሄ ነገር መቆም አለበት ስለዚህ በጣም እርግጠኛው ሆኝ ይህንን ሀማስ ሐማስ እንዲቀበለው ጠብቃለሁ በግል እስራኤልም ደግሞ ይሄ ምንድነው ራፋ ዘመቻ የምትለው የራፋ ዘመቻ ሰሳሶስቱ ከተለቀቁ በኋላ ሌሎቹ መቀጠል አለባቸው ስለዚህ ሄደት ለአንድ አመት የተብሳቁም እድል ይሰጣል እንዴ ጊዜና ሰላም ካለ በጣም ተአምር መፍጠር ይቻላል አይደል ጊዜው ካለ ሰላም ካለ እንትን ካለ እድል አለ እስራኤል ተፈጥሯዊ ወይም የደህንነት ዋስትና የማግኘት መብት አለ በዚህ በኩል ደግሞ ቅድም እንዳልኩ ሐማስ እንደ ፖለቲካዊ ኃይል ሰርባዊ እንዲያደርግ ነው ግብፅ ያቀረበችው ሀሳብ አለ የጦርነቱ ዓላማ ኮ ሐማስን እንደ ሚሊተሪም እንደ ፖለቲካ ኃይል ማጥፋት ነው ግብፅ የደችበት መንገድ ምንድን ነው እንደ ሚሊተሪ ኃይል ዲሚሊተራይ የሆነች ጋዛ የምትፈጠረው አ ነገር ግን ሐማስ ከፋታ ጋር ሆኖ እግረ መንገዱን ሁለት ከተከፈለ ምራብ ዳርቻና ጋዛ ተብሎ ከተከፈለ ሁለት ፍልስጤ ማስረዘ በሁለት የተለያየ ዓላማ መሆኑ ቀርቶ በአንድ ዓላማ አንድ ነፃ የፍልስጤን መንግስት ሆን በማድረግ ሀሳብ ላይ የተዋህደ ፍልስጤን ይህም ስል ፖቲቪ ለሚመለከት ሰች ትልክ ልዩድት ነው እንደ ፖለቲካ ሄ ሃማስ ሰርቫይ በማድረግ ድል ላገኘ ማለት አለ ስለዚህ ኮምፕሮማይዝ ማለት ፔን ወስዳለ እ ን ኬዝ ነው የሚሆነው አለምን ይን ይፈልጋል ሁ ወደድክም አሁን አለምንም ከዚህ ውጭ ለማድረግ አትችልም ምክንያቱም ሰውን አቅድም የነገር ይነት ሪሁ ቢሰራ ሰው እንትን ይላል በዚህ በኩል የቁጥር ጉዳይ አለ ሁሉም ጋ ስትገባ ያለስቆቃ በጣም የሚዘገን ነው አንተም ሰው እንዳንዱ መስራት አችም አ ንቅላትን ሌላ ቦታ ላይነው የምታደረቀው እና ይሄ ነገር አለ ለመደምደም አይሆፕ ተስፋ ማደርገው ይሄን ነገር ሐማስ የሚቀበለው ከሆነ ምንም እንኳን የታናዩ ወደ ራፋ መዝመታችን አይቀርም ቢሉም ይሄ ተደርጎ የ33ቱን ከሆነ እስራኤል በዚህም ተባለ በዚያ የራፋ ውጊያ መቀጠል የምትችል አይመስለኝም ይህ ከአለምነህ እንስማ ፕሮግራማችን ነው በእርግጥም በሐማስና በእስራኤል መካከል ያለው ገመድ እጅግ በጣም ከሯል ሐማስ እስራኤል ናት ብሎ ባስበው በምርኮኞቿ በኩል እቿን ለመጠምዘዝ አስበዋል እስራኤልም በሁለት አስተሳሰብ ውስጥ ገብታለች አንደኛው ታጋጆቼ መፈታት አለባቸው ምክንያቱም እስራኤል ለታጋጆቹ የገባችው ቃል ኪዳን ይላል ሌላኛው ወገን ደግሞ ለምን ለነዚህ ሰዎች ሲባል ይሄ ሁሉ መስዋዕትነት ይከፈላል ሀገር እንደ ሀገር መስዋዕትነት መክፈል አለባት ወይ ይላል በዚህ አስተሳሰብ ውስጥ ቤንያሚን ኔትንያሁ ለሁለት ወደ ግራና ወደ ቀኝ ተወጥረው ተይዘዋል ቀጣዩ ምን ይሆን ቤንያሚን ኔትንያሁ ሀሳባቸውን ይቀይራሉ ወይስ ሐማስ የቀረበለትን ድርድር በመቀበል ዓለምን እፎ ያስ ብላል ለዛሬ ይህንን ማወቅ አንችልም በቀጣይ ጊዜያቶች ግን እናቃለን ውድ አድማጭ ተመልካቾቻችን ፕሮግራማችንን ካያችሁ ከወደዳችሁት ላይክ ሰብስክራይብ ሼር እንደዚሁም ደግሞ ሱፐር ታንክስ ውስጥ በመግባት ልታመሰግኑን ልታበረታቱን ትችላላችሁ ይህ ከአለምነህ እንስማ ፕሮግራማችን ነው ለዛሬ ይዘንላችሁ የቀረብ ነው ይኸው ነው በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ አፕሊኬሽን መጣለ ሃብን ኮል የኢንተርኔት አገልግሎት ወደሌላቸው ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል ርቀት ሳይበግረው ወደትን ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችልበት ድንቅ አፕሊኬሽን ወይም መተግበሪያ ሃብን ኮል ኮል ለመጠቀም መጀመሪያ ከጉግል ፕሌይ ስቶር ሃብን ኮል መተግበሪያን ያወርዳሉ ከዛም መተግበሪያውን ወይም አፕሊኬሽኑን ማለት ነው ይከፍቱና የስልክ ቁጥሮን በመሙላት ሳይንፕ ያደርጉ ለጥቀው እላይ ያለው ሶስት መስመር ወይም ሜኒውን በመጫን ሪቻርድ ባይ ዴቢት ካርድ ወይም ክሬዲት ካርድ የሚለውን በመምረጥ ካሉት የገንዘብ ዝርዝሮች የፈለጉትን በመምረጥ ስልኮን ይሞላሉ ከዛማ መደወል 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 ብቻ በትንሽ ገንዘብ ብዙ ማውራት በዛ ላይ ደግሞ ከሂሳቡ ቀነሰው በየትኛውም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ ሀብን ኮልን ያውርዱ ያውጉ ይጫወቱ ይሳሳቁ ሀብን ኮል አፕሊኬሽን የልብ የሚያደርስ አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋልን ዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል አካባቢው ላይ ያለው ውብይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው የዘመነ ኑሮን በአባባል ሳይሆን በተግባር የሚኖርበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ በሀገራችን የመጀመሪያ የሆነው የበረዶ መሸራተቻ አይስ ስኬቲንግ ያለው በተጨማሪም ሁለት የመዋኛ ገንዳ የባስኬት የቴንስ የእግር ኳስ መጫወቻ የልጆች መጫወቻ የንግድ ማዕከል ፍራንቻይዝ የሆነ የሆቴል አፓርትመንትም አለው እነዚህን ውብ አፓርትመንቶች ከ10 በመቶ ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት ታዘጋ የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ አሚባራ ፕሮፐርቲስ በልዩነት ተገነባ አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞኖ እንዲያቀር የሚያግዝ አለኝታ እየመጣ ነው ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ እና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 0904151411 ይደውሉ ወይም ኦቪድ ቤቶች ባንክ ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር بامسرق علي